መጀመሪያ ሱዳን ጥሩ ነበር እኛ በየሄድንበት ሰዓት ከ10 አመት በፊት ማለት ነው። እና ግን በጣም እየቆየ ሲሄድ ልጆች እንደዚህ ስንወልድ ምናምን ኢኮኖሚ በጣም ወርዶ ነበር። አሁን ሴቷ የመማር ጊዜ አደርሶ ነበር። እዛ በጣም ጥሩ ገቢ ላላቸው ምናምን ጥሩ ትምህርት ቤት አስገብተሽ ለማስተማር ማለት እነሱ በጣም ደስተኛ ናቸው። ለምን እዛ ሄጄም ብዙ አመት ስለቆየው እና በመመለሴ ጥሩ ነው። እና ግን ያው እነሱም የኢኮኖሚ ችግር ስላለባቸው ምንም ድጋፍ አላደረጉልኝ። በእናንተ ድጋፍ ነው ለዚህ ደረጃ የደረሰው ማለት ነው። ልንመጣ ስናስብ ራሱ ምንም ነገር ገንዘብ ምናምን የትራንስፖርትም የለንም ነበር። እና በአጋጣሚ ይሄንን ከሰው ሰምተን ነው በዚህ ወሰነን የመጣነው። እና በመምጣታችን ደግሞ በጣም ደስተኛ ነን። ጁስቤ ከፍቼ ነበር መጀመሪያ ማለት ነው። ግን በጣም ለሰራተኛ መክፈል እና ወደ ኪሳራ ነው። እና ስናየው ልጆች መያዝም ምናምን እዚህም ሰራተኛ ያስፈልጋል፣ እኔ ልስራ ካልኩኝ እዛም ሰራተኛ ያስፈልገኛል። እና በዛ ምክንያት ኪሳራ ውስጥ ወደቅን ማለት ነው። እና ያንን የጁስ ቤቱን እንትን እቃዎች ምናምን ሸጠን ምረት መንጃ ፍቃድ አሳደሰ፣ እሷ ደግሞ ትምህርት ቤት አስገባናት። እና ቀሪው ገንዘብ ደግሞ ያው ባንክ አድርገን ለወደፊት በዛ በቀሪው ብር ላይ ጨምረን የራሴ የሆነ ጸጉር ቤት እነሱ ልጆቹ ትንሽ ካደጉ በኋላ ማለት ነው፣ ሁለቱም ትምህርት ከገቡ በኋላ ጸጉር ቤት ለመክፈት ራዕይ አለን ለወደፊት።